ሰላም ለእናንተ ይሁን የሙከ ሞተር ቤተሰቦች ሰዎች እንደምንከርማቸኋል እኔ በጣም እንዳይተወካቸቼ ዛሬም እንግዲህ በክፍል ሶስት በድጋሚ ተመልሻሉ በመጀመሪያው ክፍል ስለ ታይር ኮድ አይተን ነበር በክፍሉ ደግሞ አጠቃላይ ዊል ባላንስ ስለሚባለው ሀሳብ ነበር ያየ ነው ዛሬ እንግዲህ ዊል ባላንስ ማሽን እናያለን ይህ እንግዲህ ዊል ባላንስ ማሽን የተለያየ ብራንድ የተለያየ አይነት ዲዛይን ቢኖረም በዋናነት ግን አብዛኞቹ ነገሮች ይመሳሰላሉ የመጀመሪያው ዊል ሴፍቲ ጋርድ አለው ጎማ በሚሽከረከርበት ሰት እኛ ላይ አደጋ እንዳያስከትል እንደ ጋርድ የሚያገለግል አለው ሁለተኛ ላይ የምንታዩት ኮንትሮል ኤንድ ዲስፕሌይ ፓነል ይህ ማለት የተለያዩ ዳታዎችን የምናስገባበት ና የተለያዩ ዳታዎችን የምናነብበት እንደ ኮምፒውተር አይነት ዲስፕሌይ አለው ከዛ ተጨማሪ ቱልትሬ የምንላቸው የተለያዩ ኪስኪስ ሲሆኑ ሎዶችን ምናምን የምናስቀምጥበት ነው ከላይ ያለው ጎማው ማለት ነው ኮን ስቶሬጅ ፔግ የምንለው አንዳንድ ዊል ባላንስ ላይ ሊኖርም ላይኖርም ይችላል ከሳይድ በኩል ያለው ነው ሌላው ሃውሲንግ ወይም ደግሞ ቦዲ አለ እንዲሁም ደግሞ ፔዳል አለው ከተሽከርከረ በኋላ ጎማው እንዳይነቃነቅ የምንይዝበት ይህም ኦፕሽናል አንዳንድ ሊኖራቸውም ላይኖራቸውም ይችላል ሴንተሪንግ ዲቫይስ አለ ሴንተር የምናደርግበት እንዲሁም ደግሞ ሪም ዲስታንስ የምንለካበት ይሄ እንግዲህ ስምንት ዋና ዋና የዊል ባላንስ ክፍሎች ናቸው እነዚህን ማሽኑ ላይ በኋላ አሳያችኋለሁ ዲስፕሌው ነው ዋናው ነገር ዲስፕሌው ላይ በጣም ብዙ ነገሮች አሉ ቶሎ ቶሎ ላሳያችው የመጀመሪያው አንድ ቁጥር የምታውት ኢንሳይድ ኢምባላንስ ዌት ወይ ደግሞ ከውስጥ በኩል ያለውን ያልተመጣጠነ ክብደት የምናይበት ነው ሁለ ቁጥር የምታወት ደግሞ ኢንሳይድ ኢምባላንስ ፖዚሽን የጋ እንደሆነ የዛን ፖዚሽን የምናይበት ነው በተመሳሳይ በሶስት ቁጥር ላይ የምታውት የውጭውን ያልተመጣጠነ ወይ ደግሞ አውትሳይድ ኢምባላንስ ዌት የምናይበት ነው አራት ቁጥር ላይ ደግሞ የምናይ የዚህን የአውትሳይዱን ያልተመጣጠነ ፎርስ ወይ ደግሞ ያልተመጣጠነ ክብደት የጋ እንዳለ የምናይበት ነው አምስተኛ ላይ ደግሞ የምናየው ሪም ዲስታንስ ነው ስለዚህ ሪም ዲስታንስ ስናስገባ እዚህ ጋር በአምስት ቁጥር በተኖች ይሆናል እንዴት እንደምናስገባ አሁን አሳያችኋለሁ ስድስት ቁጥር ላይ ያለው ደግሞ ሪም ዊድ ዙን እንዲሁም ደግሞ ሰባ ቁጥር ሪምዲያ ሚትሮ አጠቃላይ ከቸርክ ጋር የተገናኘ ነገሮች የምናስገባበት ከታ የምትመለከቷቸው ሶስት በተኖች ናቸው ስምንተኛ ላይ የምታገኙት ስታርት በተን ያ ማለት ጎማው እንዲሽከረከር ና ኢምባላንሱን እንድታገኙ የሚያደርጋቸው ነው ዘጠኝ ቁጥር ላይ ስቶፕ በተን ወይ ደግሞ ማቆሚያ ነው በተመሳሳይ አስር ቁጥር ላይ ደግሞ የሚለው ምንድን ነው ፋይን ማለት ከአምስት ግራም በታች ከሆነ ችግር የለውም ስለዚህ እሱን የምናይበት ነው ማለት ነው ፋይን የምንላቸው ሌላው አስራ አንድ ቁጥር ላይ የምታገኙት እንደገና ሪካልኩሌት ማድረግ ብትፈልጉ መልሳችሁ ሪካልኩሌት የምታደረጉበት ነው ስለ ሎዱ አስራ ሁለት ቁጥር የጎማውን አይነት ቅድም በባለፈ ክፍል ስታቲክ ና ዳይናሚክ አይተናል እሱን ሽፍት የምናደረግበት ጎማው ስፋት የሌለው ከሆነ ወደ ስታቲክ ሰፊ ጎማ ከሆነ ወደ ዳይናሚክ የምንቀይርበት ነው አስራ ሶስት አሉ ሞድ ማለት አሉሚኒየም ቸርክ የሚጠቀሙና ክብደቶቹን በመለጠፍ የሚሰሩ አሉ ለእነሱ የሚሆን ነው አሉም ወድ አስራ አምስት ላይ የምታገኙት ግራም ወይም ደግሞ አንስ የሚባለው ይሄ የክብደት መለኪያ ነው ስለዚህ በግራም ወይም ደግሞ አጠቃላይ የምንለካበትን ዩኒት የምናስተካክልበት ነው አስራ ስድስት አሉ ሞድ ካደረግን በኋላ የአሉሞድ ሞድ ዲስፕሌ ነው አስራ ስድስት የምናገኘው ሌላ እንግዲህ አሉሙ ዲስፕሌይ ማለት ከውስጥ ከውጭ የጋ የሚለውን ነገር የምናገኝበት ነው ቅድም ደገርኳችሁ የግራም ዲስፕሌይ ነው ሌላው አስራ ሰባት ላይ የምናገኘ እንግዲህ እነዚህ በዲስፕሌ ላይ የምናገኛቸው የተለያዩ ቦታ ላይ ያሉ ኪዎችም አሉ ዲስፕሌዎችም አንድ ላይ ተቀላቅለው ያሉበት ነው ማለት ነው ሌላው እንግዲህ ከዚህ ል ባላንስ ጋር ምን ምን አለ ስንል የመጀመሪያው እዚህ ጋር የምትመለከቱት ዌት ሪንወር ፕላየር ይባላል ይሄ ማለት ክብድ እነዚህን ውይቶቹን አሁን እዚህ ጋር የምትመለከቱ ውይቶች ለምሳሌ ከአምስት ጀምሮ የተለያዩ ግራሚ ያላቸው ወይቶች አሉ እነሱን የምናስገባበትና ና የምናስወጣበት ብላየር ነው ሌላ እዚህ ላይ አብሮ የምናገኘው ምንድን ነው ለተለያየ የቸርኪ ዲያሜትር ወይ ደሞቺ ኢነር ዲያሜትሯ ሀብ ወይም ደግሞ ኮን እንደዚህ ገብተው የሚይዙ እነሱ እንግዲህ በተለያየ አይነት የምናስገባበት ኮኖች አሉ እንዲሁም ደግሞ ቅድም በክፍል አንድ በባለፈ ስለ ታይር ኮድ እያነገርኳችሁ ነበር እሱን ቸክ የምታደረጉበት እንዲሁም ደግሞ ለከታቸው የምታስገቡበት ሜየሪንግ ካሊፐር አለ። ይሄ ለጎማውን ዊድዙን እንዲሁም ደግሞ ዲያሜትሩን የምንለካበት ነው ሌላው ሀቡን ካስገባን በኋላ ጎማውን ከገባ በኋላ እሱ እንዳይወጣ ወደ ውጭ የምንቆልፍበት ዊሎክ እንዲሁም ደግሞ ከካፑ ጋር አብሮ አለው ማለት እነዚህ እንግዲህ ዊል ባላንስ ላይ የምናገኛቸው ትሉ ናቸው ስለዚህ መለካት የምንፈልግ ከሆነ ካሊፐር እንጠቀማለን ከዛ በኋላ ህቡን መርጠን ኮን ወይ ደግሞ ኮኑን ካሰር በኋላ ጎማችን አስገብተን በሎክ ይታሰራል ማለት ነው በኋላ አሳያቸዋል ተመልካቶቼ ሌላው ምንድነው ካሊብሬት ዊል ባላንስ ማሽን ነው ካሊብሬት ማድረግ ማለት ምንድን ነው ትክክለኛ ወደ ዊል ባላንሱን በትክክል እንዲሰራ ማድረግ ነው ያ ማለት ስታቲክ ነው የሚሰራን ወይስ ዳይናሚክ ነው እንዲሁም ደግሞ ዩኒቱን በምንፈልገ ግራም ከሆነ ግራም አድርገን መስራት ነው ማለት ጋር የምትመለከቱ ነው የሚያሳየው የመጀመሪያው ስታቲክ ና ዳይናሚክ መቀየር ይኖርብናል ከዛ ሜየር ኦንስ እንዲሁም ደግሞ ግራም ማድረግ ይኖርብናል ከዛ አሉሚኒየም ነው ወይ ወይስ ኖር ነው ከዛ አሉ ከሆነ አሉ ሞድ ታበራላችሁ እነዚህ እንግዲህ አጀስት የሚደረጉ ነገሮች ናቸው እንደ የምትጠቀሙት አይነት ማለት ስለዚህ ጎማው በጣም ትልቅ ከሆነ ዳይናሚክ ታረጋላችሁ ትንሽ የጎማ ከሆነ ስታቲክ ታረጋላችሁ ግራም ነው የምንጠቀመው ግራም ታረጋላችሁ አሉምን የምንጠቀሙ ደግሞ ከሆነ አሉ ታረጋላችሁ ማለት ሌላው እንግዲህ ከዚህ ቀጥሎ የምናደርገው ምንድነው ሰሌክት ኤንድ ማውንት አፕሮፕሪት ኮን ኮኑን ቅድም ናሳይቻቸኋለ ከነዛ ኮኖች ውስጥ ትክክለኛውን መርጣችሁ ማውንት ታረጋላችሁ ኮን ስታረጉ ማውንት ስታረጉ እንደሚመቻችው ልታደርጉ ትላላችሁ ከፍት ለፊት ታስገቡና ከዛው ጎማውን ልታደረጉ ትችላላችሁ ወይም ደግሞ ጎማውን አስገብታችሁ ከዛ ኮን አርጋችሁ በሎክ ልትቆልፉ ትችላላችሁ ስለዚህ ጎማ የሚገባው ከፊት ለፊት ወይም ደግሞ በኋላ ጎማ ከገባ በኋላ ሊሆን ይችላል ሶሪ ኮን የሚገባው እሱ ብዙ እንትና ያመጣ ማለት ነው ከዚያ በኋላ እንግዲህ ኮናችሁን ከመረጣችሁ በኋላ ታየሩን ታስገባላችሁ ከዛም በሎክ ቅድ ማሳየቻቸኋሉ ሎክ ያል ነው በሱ ይቆለፋል እንደዚህ እንደምትመለከቱት ማለት ነው ከዚህ ቀጥሎ የምናደርገው ምንድን ነው ዳይሜንሽን ማስገባት ነው የመጀመሪያው ሪም ዲስታንስ ወይም ደግሞ ኤ የኤ ቫሉ ይባላል እንደምትመለከቱ በዚች ከጎን መለክ ያለች ሪም ዲስታንስ እሷን ወደ ሪሙ ታስጠጉና ለምሳሌ ይሄ ስድስት ላይ ያነባል ስለዚህ ስድስትን መጽሐፍ ነው እዛ ዲስፒሪ ላይ ማለት ነው እንዴት ነው የምጽፉት ኤን የተባለው ቅድም ስለ ሪም ዲስታንስ የምናስገባበት ያልኳቸዋል እሱን ላይ ወደላይ ስትሉት አምስት አራት አምስት ስድስት ስምንት እያለ ይቀጥላል ወደታ ወደታ ደግሞ አምስት አራት ሶስት እያለ ይቀጥራል ስለዚህ ስድስት እስከሚሞ ኤን ስትጫኑ ራሱ ማሽኑ ኤን ያደረግላችኋል ከዛ ስድስት እስከሚመጣ አንተ እናንተ ወደ ላይ ወደታች ማድረግ ነው ማለት ነው ሌላው ሪም ዊድዝ ነው ሪም ዊድዝ በሁለት መንገድ ልትሰሩ ትችላላችሁ ከፈለጋችሁ በባለፈ እንደነገርኳችሁ እዚህ ጋር እንደምትመለከቱ በመለካት ካሊፐር ተጠቅማችሁ የሪሙን የቸርኬውን ዊድዙን መለካት ትችላላችሁ ካልሆነ ደግሞ በባለፈ ስለ ሪዲንግ አይተናል ኮድ እንዴት እንደምናነብ እሱን ኮድ ቸርኬ ላይ የተጻፉን ኮድ በማንበብ መጠቀም ትችላላችሁ እዚህ ላይ ግን አንዳንዴ የጎማነት ጀርኬው ሊለያ ስለሚችል ሞር ፐርፌክት እንድትሆኑ ብትለኩት የትመረጣል ስለዚህ የሪሙድ ዳያሚሽን የሚገባው ቢ ላይ ነው ቢን ስትጫኑ ከዛ ወደ ላይ ወደ ደታች ወደታች ወደታች እያደርጋችሁ ቁጥራችሁ እስከሚመጣ ድረስ ለምሳሌ የዚህ በተመሳሳይ ስድስት ነው ስድስት እስከሚመጣ ማስገባት ትችላላችሁ ማለት ሌላው ሪም ዲያሜትር ነው የዲ ቫሊዩ ነው ሪም ዲያሜትር እሱም በተመሳሳይ አንዳንድ የቸርኬ ላይ እንደምትመለከቱት ጂ 15 ስድስት ጂ ብሏል አሁን ለምሳሌ እንደዚህ ታገኛላችሁ ካልሆነ በባለፈ ባየነው ሜትር ማግኒት ይችላላችሁ የቸርኪያችሁን ዲያሜትር ማለት ስለዚህ እሱም ዲ ላይ በተመሳሳይ ወደ ላይ ወደ ታች እያላችሁ ለምሳሌ 15 ነው 15 እስከሚመጣ ወደ ላይ ወደ ላይ እያላችሁ ይመጣ ሙሉ የዲን ቫሊዩ አስገባችሁ ማለት ስለዚህ የኤን የ ቢንና ዲን ካስገባችሁ በኋላ አሁን ወደ ስራ መሄድ እንችላለን ምንድን ነው ስራው ማስነሳት ማሽኑ ስታርት ዘዊል ባላንስ ማሽን ስለዚህ በምናስነሳበት ሰዓት እዚጋ እንደምትመለከቷት የስታርት በተናለች ፕረስ ስታርት ቱ ስፒን ነው የሚለው ከዛ በኋላ ምን ያደረጋል ሮቴት ያደርጋል ማለት ነው ከዛ ሮቴት ያደርግና እንደምትመለከቱት ሎዱን ያስቀምጥላችኋል በውስጥ በኩል ስንዳለ ሰላሳ አምስት የሚሆን ሰላሳ አምስት ግራም የሚሆን ክብደት አለ በውስጥ ይላል በውጭስ የለም ስለዚህ በውስጥ አለ ካለን እኛ በውጭ ምን እንጠበቅብናል ማለት ነው ሰላሳ አምስት የሚሆን ግራም መለጠፍ ይኖርብናል ጎማው ላይ ማለት ነው ስለዚህ አሁን ሰላሳ አምስትን ነግሮናል ከ ከሰላሳ አምስት በታች ያለው የኢነር ኢምባላንሱ ኢንዲኬተር ላይት ነው ስለዚህ ቀስ እያን ምን ማድረግ ነው ማሽከርከር ነው ፋይንድ ኤግዛክት ሎኬሽን ወይም ደግሞ ትክክለኛ ክብደት የምናስቀምጥበትን ቦታ ለማግኘት ማለት ነው ስለዚህ በምናሽከረክርበት ሰዓት በሰላሳ አምስት በታች ያለችው መስመር ሙሉ በሙሉ ሁሉም ኤልኢዲ መብራቶች ይበሩና አንድ ቁጥር እንደዚህ ትበራለች ማለት ስለዚህ ያቺ ቦታ ትክክል ነች አሁን የምናደረጋለን በእግራችን እንቆልፍና ምን ማድረግ ነው ማለት ነው ዜሮ ዜሮ ያለውበት ቦታ ወይ ደግሞ ከውጭ ሎዳችንን መለጠፍ እንችላለን ማለት ይህንም በኋላ በተግባር በሰፋ አድርግ ያሳያችኋለ ችግሪ ነው እየሰራን ማለት ነው ከዚህ በተጨማሪ አሁን ሀሳቡ እንዲኖራችሁ ነው ስለዚህ ከዚህ በኋላ እንደምትመለከቱ መማድረግ ነው ሎዳችንን እዛች ቦታ ላይ እናስገባለን መልሰን ከዛ እራን እናደረጓለን እራን ስናደረግ ሰላሳ አምስት በዚህ በኩል ክብደን ነበረ መልሼ ለሱ በተቃራኒ ሌላ ሰላሳ አምስት ብረት ስላስቀመጥኩኛሁን እኩል ሆነ እኩል መሆኑን ደግሞ ምናረጋለን ቸክ እናረጋለን ስለዚህ እንደገና ስታርት በተን በምንጫንበት ሰዓት እንደምትመለከቱት ከውስጥም ከውጭም ዜሮ ዜሮ ከሆነ አሁን ጎማው ባላንስ ነው ማለት ምንም አምባላንስ የሆነ ሎድ የለም ጎማችን ላይ ማለት ስለዚህ በዚህ መልክ ስራችን እንጨርሳለን ማለት ነው ተመልካቾች አጠቃላይ ሀሳቡ ይህንን ነው የሚመስለው ከዚህ በተጨማሪ አሁን እንግዲህ እነዚህን አካሎች በስዕልን ያሳዩኋችሁ ሞር ደግሞ ሄደን በትክክለኛው ኦብጀክቲቭ ላይ ማሽኑ የቱ ነው ዲስፕሌው የቱ ነው ኤኤ ቫሊዩ የቢ ቫሊዩ የዲ ቫሊዩ እንዴት ነው የምናስገባው እንዴት ነው የምናስነሳው እንዴት ነው ስታቲክና ዳይናሚክ የምንቀይረው የሚለው ነገር እንዴት ነው አሉሚኒየም ሞድ መጠቀም የምንችለው የሚለው ነገር እዛው ማሽኑ ላይ ሄደን የምና ይሆናል ማለት ነው ስለዚህ ዛሬ አጠቃላይ ዊል ባላንስ ላይ ያለውን ሀሳብ እንዲት ይዞ ነው የፈለግኩት በቀጣይ መለቀው ቪዲዮ ላይ ደግሞ ቀጥታ ዊል ባላንሱን እያሳዩቸው እዛው ላይ ኔ አጅፍት እያደረግኩኝ ለእናንተ ሙሉ የባላንሲንግ ስራውን አሳያችኋለሁ ማለት ነው ይመቻችሁ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ እናንተም እንግዲህ የሆነ ያክል ሰርች እያደረጋችሁ እያነበባችሁ ጠብቁኝ ማለት የሆነ ያክል መረጃ ካላችሁ ቀጣይ የማሳችሁ ነገር የበለጠ ግልጽ ስለሚሆንላችሁ ማለት ነው ተመልካቾቼ እናንተ ያገኛችሁን እውቀት ሌሎች የስራ ባልደረቦቻችሁ የክላስ ጓደኞቻችሁ እንዲሁም ደግሞ አብሯችሁ የሚሰሩ ስለ አውቶኖቲ ማዋቅ የሚፈልጉ ጓደኛ ቤተሰብ ካላችሁ ለእነሱ በማስተዋቅ ሙካሙ ተስ እንዲቀላቀሉ አድርጉን የምንግዲህ እንደተለመደ በ ሳምንቱ ለእናንተ የሚመጥን አዳደስ ዲዮ እየላችሁ መጣለ ለማለት ነው የመቻችሁ መልካም ጊዜ በቀጣይ እስከምንገናኝ ባይ ባይ